የመለስ ልቃቄ ደራሲ ኤርሚያስ ለገሰ አሳታሚ ነጻነት አሳታሚ ድርጅት ክፍል 1 ምዕራፍ 1 ውቅያኖስን በጭልፋ የኤፈርት ታሪካዊ መነሻ የአዲስ አበባ ባለስልጣናትና ካድሬዎች ለማደሪያ የተሰጠን አዳራሽ በጦፈ ክርክር አቃጥለውታል። ልዩ ትኩረት የተሰጠው ደግሞ የኤፈርት ጉዳይ ሆኗል። አቶ መለስ በተበሳጨ አንደበት ሆኖ ጊዜያችሁ እየሞተ ነው ያለው፣ ኤፈርት ላይ በመነጋገር አታጥፉ ማለቱ አልተዋጠልንም። ወይዘሮ አዜብ ባለቤቷን ተከትላ ትዕምት አፈር ለብሶ እየተነሳ ነው ማለቷ ሁኔታውን የበለጠ አከራካሪ አድርጎታል። በተለይ ሚኒስትር ግርማ ብሩ ኤፈርት ሞኖፖሊን ሊፈጥር የሚችልበት እድል የለም በማለት በልበ ሙሉነት መናገሩ ምን ያህል አደርባይነት እንደተጠናወተው አመላካች መሆኑ የሚገልጽ ሆነ። ለሚኒስትር ግርማ አቶ መለስ ምንጣፍ ጎታች የሚል ስያሜ በመስጠቱ ተገቢ መሆኑን መተማመን ተደረሰ። የኢህአዴግ ጎበዝ አቶ ግርማን ሞላጫ ሳሙና ይለዋል። ድርጅቱ ደግሞ የሸዋ ፊውዳል ምንጣፍ ጎታች በማለት ከጀርባ ያላግጡበታል። እነዚህ ሁሉ የአቶ ግርማ ብሩ የእንጀራ ስሞች ናቸው። ምናልባት ጊዜው ሲደርስ ለመታሰቢያ እንዲሆን አንዲት ሰርጥ መንገድ ስያሜ ይሰጥበት ይሆናል። አሊያም እንደ ውሻ የታሰረበት ሰንሰለት ሲበጣጠስ በምርኮ የተያዘው የህሊናው እንደ ሳማ ይለበልበዋል። ለአፍቅሮ ንዋይ የተገዛው አንደበቱ እውነት ተናግሮ በመሸበት ያድራል። ክርክሩ በተሟሟቀበት ሰዓት የአዳራሹ በር ብርግድ ብሎ ተከፈተ። የኤፈርት ማርኬቲንግ ዋና ዳይሬክተር የሆነው ታጋይ አተይ ታደለ ነበር። ታጋዩ ወደ ውስጥ ሲገባ በአንድ ጊዜ ዝምታ ሰፈነ። አንዳንዶቹ የተናገሩበትን ያወቀባቸው ይመስል በሚመስል መልኩ ተደናገጡ። ሁሉም ፊታቸውን ወደ እኔ አዞሩ። ጓደኝነቱ የእኔ ስለሆነ እኔን ፈልጎ መምጣቱ ለሁሉም ተገልጾላቸዋል። ከዚህም በተነሳ ቶሎ ይዤው እንድወጣ መፈለጋቸው ገባኝ። በተለይ ጠሪያችን ካሚል አህመድ አንገቱን በማዞርና ጭንቅላቱን በመነቅነቅ ይዘኸው ውጣ የሚል ምልክት አሳየኝ። ተንኮለኛው ጸጋዬ ኃይለማርያም ወደ ጆሬ ተጠግቶ ሜንያኩ መጣልህ አለኝ። ጸጋዬ የህወሓት ታጋይ ባለስልጣናትን ሜንያክ በሚል ቅጽል ስም ይጠራቸዋል። ለግብራቸው የሰጠው ቅጽል ስም ነው። ይዤው ወጣ። በአጋጣሚ አንድ ነገር ትውስ ብሎኝ፣ አተይ ኤፈርት ወይም ትህምት ምን ማለት እንደሆነ ብዙ ካድሬዎች ግራ ይገባቸዋል በማለት ጠየቅኩት። ትእካለ እግሪ ማለት ምትካል ትግራይ ማለት ነው። መልሶም የትግራይ መልሶ ማቋቋም ድርጅት ነው አለኝ። የንብረትነቱ ምንጭ ምንድን ነው? ኢህአዴግ አዲስ አበባን ሲቆጣጠር ህወሓት የነበረው የፋይናንስ አቅምና ድርጅትስ ምን ያህል ነው? ትክ ብሎ እየተመለከተኝ፣ አንተም እንደሌላው ያንን የትግራይ ህዝብ ጠላት ነው ጠላት የሆነውን የገብረ መድህን አርአያን ንግግር ሰለባ ሆንክ እንዴ? ሰውየው በሄደበት ሁሉ የህወሓት ንብረት የተገኘው በዝርፊያ ነው እያለ እንደ አህያ ያናፋል አለኝ። ታዲያ ኤፈርት የማን ነው በማለት ጠየቅኩት። አንተ የማን ነው ትላለህ አለኝ እየሳቀ። የትግራይ ህዝብ ነው እንዳልል ንብረትነቱን አያስተዳድረው። ከህዝብ የተወጣጣ ኮሚቴ አይደለም፣ ወይም የክልሉ መንግስት የሚመራው አይደለም። በጎ አድራጎት ድርጅት እንዳልለው የኤጀንሲው ስራ አስኪያጅ አሊ ሲራጅ ለአንድ ቀን የኤፈርት አፈጻጸም ሪፖርት እንዳላደረገ ሲያነሳ ሰምቸዋል። ሽቅብ እየተመለከተኝ፣
ስብዓትና አዜብ መስፍን ኦሆዲዱ አሊ ሲራጅ ጋር እንዲሄዱ ትጠብቅ ነበር እንዴ? ቆይ ቅድም አሊ ሲራጅ ለረዥም ሰዓት ስታወራው ሰምቻዋል፣ አይቼ ነበር። ምንድን ነው የምታወሩት አለ። ዳታ እንዲሰጠኝ ፈልጌ ነው። የበጎ አድራጎትና ማህበራት ኤጀንሲ ዳይሬክተር እንደመሆኑ መጠን በተቋሚ ዙሪያ ያለውን ሁኔታ ለጥናታዊ ጽሑፍ ፈልጌው ነበር። እና ምን ነገረ በማለት ጠየቀኝ። ብዙም አረዳኝ፣ አጨንቁሮ እየተመለከተኝ። እናንተ የአዲስ አበባ ልጆች እኮ ልባችሁ አይገኝም፣ ከሁሉም ጋር ተመሳስላችሁ መኖር ስለምትፈልጉ ታመቻምቻላችሁ አለኝ። ምን ነካሃቴ፣ የባሌን ለቦሌ ሰጠኸው እኮ። እንዴት ልቡ የማይገኘው ማን ሆነና? እንደሰማሁት ኤርትራ ውስጥ እጅግ በጣም ጠመዝባዛና አስቸጋሪ መንገድ አለ። ኤርትራውያን ልበ ትግራይ ይሉታል። እስካሁንም በዚህ ስሙ የሚጠራ መንገድ እንደሆነ ሰምቻለሁ። መቼም ሳታውቀው አትቀርም አልኩት። የሊማ ሊሞን መንገድ ስላላዩት ነው። እንዲያውም አንድ ነገር አስታወስከኝ። በትግራይ አባቶች ዘንድ በዚያ ዙሪያ የሚባል ነገር አለ። ቅድም ባልከው ጠመዝማዛ መንገድ ላይ የዘውዱ ንጉሥ ኃይለሥላሴ፣ የኤርትራው አገር ገዢና የትግራዩ አገር ገዢ እየሄዱ ነበር። እናም የኤርትራው ገዢ ወደ ንጉሱ ጠጋ ይሉና ጃንሆይ፣ ይህ መንገድ ልበ ትግራይ እንደሚባል ያውቃሉ ብለው ይጠይቋቸዋል። ንጉሱም ከት ብለው ይስቁና ወደ ትግራይ ዞረው ይህ መንገድ የትግራዩ ገዢ ምን ብሎ እንደመለሰ ታውቃለህ? አላውቅም። ጃንሆይ ኤርትራን እናንተን ሳያገኙ በፊት የሰጡን ስያሜ ነው በማለት አዙሮ ነገሯቸው በማለት በኩራት ነገረኝ። እሱን እንተወውና በቡድኑ ተነስቶ ወደ ነበረው የኤፈርት አጀንዳ እንመለስ። በዚህ የተቋማት ዙሪያ አንዱ የተነሳ የፓርቲ ንብረት አይደለም ወይ ነው። የፖለቲካ ፓርቲዎች አዋጅ አይፈቅድም። በአዋጁ አንቀጽ መሰረት ፓርቲዎች በንግድ ስራ መሰማራት እንደማይችሉ ይጠቅሳል። የትግራይ ህዝብ ነው ካልከኝ፣ እስቲ ለህዝቡ ማህበራዊ ልማት የዋለውን በፐርሰንቴጅ ንገረኝ። ስንት ፐርሰንት ትምህርት ቤት፣ ስንት ጤና ኬላ፣ ሆስፒታል ለህዝቡ እንደገነባችሁ ንገረኝ። አተይ እንደዚህ በማለት ተናገረ። እንደዚህ አይነት ልማቶች በትግራይ ልማት ማህበር ክልል መንግስትና በፌዴራል መንግስት ድጎማ የሚሰራ እንደሆኑ አቅጣጫ ተጠቁሟል። ኤፈርት በትላልቅ ግራንድ ፕሮጀክት ላይ የሚያተኩር ይሆናል። አንተ ደግሞ የትግራይ ህዝብ አንጡራ ሀብት ነዋ ብሎ በግራ አይኑ ጠቀሰኝ። እኔም በቀኝ አይኔ ጠቀስኩት። የሀገሪቱ አዋጅ ለአንዱ በትከሻ ለሌላው በትከሻ የሚሸከሙት ሆኗል። 1.7 ቢሊዮን ብር የማይበሰብስ አካውንት እንዲገባ ተደርጓል። እንዴ ከ40 ዓመት በኋላ አቤታዊ ዲሞክራሲ ሙሉ በሙሉ በትግራይ ከስሙ የሊብራ አስተሳሰብ ይተካል። እንዴ ዛሬ አቶ መለስ ያስተማረንን ገደል አገባኸው። አሁንም ጠቀሰኝ፣ እኔም ጠቀስኩት። ማደሪያችን በፌዴራል ፖሊስና ልዩ ልዩ የተወጠረ በመሆኑ ከፍተኛ ጭንቀት ይፈጥራል። በየአስር እርምጃ ፖሊስ በተጠንቀቅ ቆሟል። የማይታለፍ አጣዳፊ ምክንያት ከሌለ በስተቀር እንደ ጅብራ የተገተሩትን ፖሊሶች ቀርቦ ማነጋገር እንደማይቻል ጥብቅ መመሪያ ተላልፏል። እነሱም ሳይነገራቸው የቀረ አይመስልም። ገና ስንቀርባቸው ፊታቸውን ይከሰክሳሉ። በፈረጠመ ሰውነታቸው ላይ ያነገቡትን ጠመንጃ መነካካት ይጀምራሉ። የተደፈነ ልባቸውን ለማሳየት ይሞክራሉ። አልፎ አልፎ ደጋን እግራቸውን እየጎተቱ ይጎማለላሉ። ብዙዎቹ ጥልሚያ ኮስ ናቸው። ከዚህ በተጨማሪ ሰልጣኝ ባለስልጣን አንድ ጊዜ ወደ ማደሪያ ግቢያቸው ከገባ በኋላ መውጣት አንችልም፣ ፀሐይ ከጠለቀች በኋላ በከተማዋ የተገኘ ባለስልጣን በፖሊስ ታድኖ ይያዛል። ለሚፈጽመው መመሪያ መጣስ የመጀመሪያ ማስጠንቀቂያ እንዲፈርም ይደረጋል። ለመጣበት የብሔር ድርጅትና ባለስልጣን ቡድን መሪ ሪፖርት ያደርጋል። ጠዋት የቡድን ስብሰባ ከመጀመሩ በፊት ከተማ የተገኘ ካድሬ ሂስ ያወርዳል፣ ግለ ሂስ ይሰጠዋል። ሁለተኛ እንደማይደግም ቃል አስሮ ወደ ስልጠናው ይመለሳል። ከዚህ በተለየ ለተወሰኑ ቁልፍ ባለስልጣን እንደፈለጉ እንዲወርዱና የይለፍ ካርድ ተሰጥቷቸዋል። ራሳቸውን የሚጠብቁበት መሳሪያ እንዲይዙ ተፈቅዷል።
ከግቢው ሲወጡና ሲገቡ አይፈተሹም። የለፍ ቢጫ ካርድ የመስጠት ስልጣን የህዋት ፕሮፖጋንዳ ኃላፊ የሆነው ቴድሮስ ሀገውስ በመሆኑ ምክንያት አብዛኞቹ የትግራይ ልጆች እንደፈለጉ መውጣትና መግባት እንዲችሉ ሆነዋል። ከነዚህ አልፈው በመሄድ ሹፌሮቻቸውን በመሃል ከተማ አልጋ እንዲይዙ አድርገዋል። በግል መኪና እንደልባቸው መንቀሳቀስ ችለዋል። በተቃራኒው ሚኒስትሮቹን ጨምሮ የሌሎች ክልል ባለስልጣናት ሹፌሮቻቸውን ከነመኪናው ሸኝተዋል። ራሳቸው እያሽከረከሩ የመጡትንም የማለፊያ ካርድ ስለሌላቸው ማንቀሳቀስ አይችሉም። እንደዚህ አይነት የቢጫ ካርድና የግል መኪና ከተፈቀደላቸው ታጋይ ባለስልጣናት መካከል አተይ ታደለ አንዱ ነው። በፈለገው ሰዓት ወጥቶ የመግባት ልዩ መብት ተሰጥቶታል። የግል ሹፌሩን አዳማ ሳይለቅ አልቤርጎ ለወራት እንዲይዝ ተደርጓል። ከህዋት ውጪ ሌላ ጌታ የሌለው ታጋይ አተይ ሲወጣና ሲገባ ሌሎቻችንን ወደ ታች የሚመለከተው በያዛት ካርድ በመመካት ነው። ከሌላ ብሔረሰብ የመጡ ባለስልጣናትን ሲያናገር እንኳ ካርዱን እንደ መኪና ቁልፍ ያሽከረክራል። እንደ አውራ ዶሮ ይንቀባረራል። በሙሉ አይኑ ለማየት እስከ መጸየፍ ድረስ አንድ አይኑን ዘግቶ ይመለከታል። ከአተይ ጋር ወደ ውጭ በር ስንሄድ ከኪሱ ውስጥ አውጥቶ ቢጫ ካርድ ሰጠኝ። ለሶስት ቀናት ብቻ የሆስፒታል ጉብኝት እንዳለኝ ተደርጎ የተሰራ የይለፍ ወረቀት ነበር። በር ላይ ያሉት ዋርድያዎች ጥያቄ ካቀረቡልኝ ወደ ሆስፒታል እየሄድኩ እንደሆነ እንድነግራቸው አስጠነቀቀኝ። በተሳሳተና ዙሪያ ጥምጥም በሆነ መንገድ ወደ ውጭ መውጣት ያልተመቸኝም። ቢሆንም ግን ተመሳሳይ መልክ ማየቱ ሰልችቶኛል። ወጣ ብሎ አየር መውሰዱን ከእስር ቤት የመለቀቅ ያህል ተስማምቶኛል። የመውጫ በር ላይ ስንደርስ ብዙ ባለስልጣናት አትወጡም በመባላቸው ተስፋ ቆርጦ ሲመለሱ አገኘናቸው። የደቡብ ክልል ፕሬዝዳንቱ ሽፈራው ሽጉጤ፣ እሱን የተካው ፕሬዝዳንት ደሱ፣ የፌዴሬሽኑ አፈ ጉባኤ ደግፌ ቡላ እና ከነ ባለቤቱ ምክትል ሚኒስቴር ስመኝ ውቤ እንዲሁም ሚኒስቴር አለማየሁ ተገኑ በቅርበት የተመለከትኳቸው ነበሩ። ሚኒስትር አለማየሁ ከርቀት ሲመለከተኝ አንገቱን እየነቀነቀ ያሳዝናል የሚል ምልክት አሳየኝ። ከዚህ ቱባ ባለስልጣናት መንቀሳቀስ ተከልክለዋል። በተቃራኒው እንደ አተ ያለ ማንም የማያውቃቸው ካድሬዎች ወታደራዊ ሰላምታ እየተሰጣቸው ሲወጡና ሲገቡ ስመለከት በጣም ያበሳጫል፣ ህሊናን ያደማል። እኔም ከግር ጥፍሬ እስከ ራስ ጸጉሬ ለደቂቃዎች ነዝሮኝ ነበር። ለምን እንደሆነ እንጃ እንጂ መውጣት የተከለከሉትን ሚኒስቴሮች ስመለከት ከወትሮ የተለየ ንዴት ተሰምቶኝ ነበር። እርግጥ የሚባለውን ላዳመጠና ላስተዋለ ሁሉም የሚያናድድ ነው። ችግሩ ብዙዎቻችን ለማየት እንጂ ለማስተዋል፣ ለመስማት እንጂ ለማዳመጥ ፍላጎቱና ወኔው የለንም። ለመኖር ስንል እንዋሻለን። ብዙውን ጊዜ ብዕርና ወረቀታችን ከውስጣችን ጋር እየተከራከረውንና የተሟገተውን በተቃራኒ ያሰፍራል። እውነት መጽሐፍ ሀቅን ማስተላለፍ ስለምንፈራ ብዕራችን ከጅምሩ ይሰበራል። የምንናገረውና የምንጽፈው የእነ በረከት ስምኦን መልክና ገጽታ መለዋወጥ እያየን ነው። አደርባዮች በመሆናችን እኛ ከእኛ ጋር እውነት እንደ ነውር ይቆጠራል። የወስላታ መስቀያ ጥቁር እንጨት ወጥነን እንኖራለን። የማደሪያችንን የውጭ በር አልፈን እንደወጣን የአተይ መኪና ፊት ለፊት ቆመ። በፍጥነት ተያይዘን ወደ መሃል ከተማ አመራን። የአዳማ ከተማ ጭር ብላለች። ያልተለመደ ሁኔታ ነዋሪው በየጊዜው ወደ ቤቱ ገብቷል። መንገዱ ሁሉ ስፍር ቁጥር በሌላቸው የፌዴራል ፖሊስ አባላት ተወሯል። የከተማው ዋና መንገድ በከፍተኛ ፍጥነት የሚመላለሱ የፖሊስ መኪናዎች ተወጥሯል። በአውራ መንገዶች ጎን በየ50 ሜትሩ ሁለት አጋዚዎች አፈሙዛቸውን ወድረው ይታያሉ። መታጠፊያ ኩርባው መንገዶች በሰራዊቱ የፍጥኝ ተይዟል። በየአጠገባቸው የሚያልፈው መንገደኛ ከራስ ጸጉር እስከ እግር ጥፍሩ መገላመጥ ይመለከታሉ። አልፎ አልፎ ያየናቸው መንገደኞች ባለቀያይ ኮፍያም ሰረቅ አድርገው በማየት
በፍጥነት ይራመዳሉ። አላስችል ሲላቸው ወደ ኋላ ገልመጥ በማለት ፍጥነታቸውን ይጨምራሉ። ወደ መሃል ከተማው ስንደርስ የቡና ቤቶች መብራት ደምቀው በርተዋል። የተከፈቱት ሙዚቃም ከሩቅ ይጣራል። ሆኖም ግን ከፈተናዋ ፍርሃት ስለዋጣት ገብቶ የሚዝናና የለም። በየቡና ቤቱ ጥግ የተወሸቁት ልዩ ኮማንዶዎች ከተማዋን ባዕድ እንድትመስል አድርገዋታል። በርካታ ሱቆች በጊዜ ተዘግተዋል። አልፎ አልፎ ውርውር የሚሉ ጋሪና ባጃጆች ይታያሉ። በህዝቡ መራወጥ የተሸፈነው የከተማ ቆሽማዳነት በግላጭ ይታያል። አዳማ ቅርንጫፍ ጽህፈት ቤት ያለው የውጭ ድርጅት ፕሮጀክት ማናጀርነት የሚሰራ ጓደኛ ስላለኝ ቢያንስ በሁለት ወር አንዴ ይሄዳለሁ። ከማንም በላይ የመንገዱ መበላሸትና አለመኖር በጣም ያስገርመኛል። ዋና የተባለው መንገድ ራሱ ቀጭን ደረጃውን ያልጠበቀ፣ በዛ ላይ በየቦታው የተቦረቦረ በመሆኑ የመኪና አጠር ነው። በዚህ ምክንያት የሚደርሰው የመኪና አደጋ በተለይ ከተማዋን ለቆ ለመውጣትና ከአዲስ አበባ በተቃራኒ ወደ ከተማዋ ለመግባት መንገድ የሚያሳየው ፍዳ የሚረሳ አይደለም። የአጋጣሚ ነገር ሆኖ በከተማዋ የሚገኘውን አንድ ለእናቱ የሆነ የመንግስት ሆስፒታል በተደጋጋሚ የመሄድ እድል አጋጥሞኝ ነበር። በጦሩ ገበሬ ኃይለ ማርያም ማሞ ስም የተሰየመው ሆስፒታል እጅግ በጣም ያረጀ ነው። ለረጅም ጊዜያት እድሳት የማይደረግለትና የተረሳ ነው። ለሶስት ጊዜያት ያህል ወደ ሆስፒታሉ ሰው ለመጠየቅ ሄጄ በቆሻሻና መጥፎ ሽታ ምክንያት ህመም ተሸክሜ ተመልሻለሁ። ከሁሉም የሚገርመኝ ሆስፒታሉን ሊጎበኝ አሊያም ሰው ሊጠይቅ ሄዶ ሳይታመም መጣሁ ብሎ የተናገረ ሰው አጋጥሞኝ አያውቅም። በመጨረሻው የሆስፒታል ጉዞ የሄድኩት ከአዲስ አበባ ተዛውሮ የአዳማ ምክትል ከንቲባ ሆኖ ከተመደበው በቀለ ከሚባል የፓስተር ባደግ ትምህርት ቤት ጓደኛዬ ጋር ነበር። ለበቀለ ስለ ሆስፒታሉ እርጅናና መቆሸሽ አንስቼ ስጠይቀው የውሻ ምላሱን እያሳየኝ ኃይለ ማርያም ማሞ ወደ ምድር ተመልሶ ቢመጣ ስቅስቅ ብሎ እያለቀሰ ለምን ይህ ሆስፒታል በእኔ ስም እንዲጠራ አደረጋችሁት ብሎ ይለናል። አስከትሎም የኦህዲድ የሰማዕታት ሐውልት ማስገንቢያ 20 ሚሊዮን ብር የለገሰው ሼህ አላሙዴ ድርጅቱን ለሆስፒታል መጠገኛ 1 ሚሊዮን ብር ጠይቀናቸው ዛሬ ነገ እያሉ ያመላልሱናል በማለት በንዴት ተናገረ። የክልሉ መንግስትም ቢሆን ከፌዴራል መንግስት ሀሳብ መውጣት እንደማይቻል አብዮታዊ ዲሞክራሲ የጤና ፖሊስ መሰረት ትኩረት የምንሰጠው ለጤና ጣቢያ እንጂ ለሆስፒታል አይደለም በማለት በጀት ከለከለን ሲል አጫወተ። እርግጥም አቶ መለስ የጻፈው አብዮታዊ ዲሞክራሲ የጤና ፖሊስ በመከላከል ላይ የሚያተኩር ስለተባለ ሆስፒታልና ከፍተኛ የጤና ሙያተኞች መፍጠር እንደሚያበረታታ ስለማውቅ የምክትል ከንቲባውን አባባል አዲስ አልሆነብኝም። ባይሆን ጭምቱ በቄ አንገቱን እየነቀነቀ በትግራይ ዋና ከተማ የተሰራው የመቀሌ ሆስፒታል በኢትዮጵያ የሬሳ ምርመራ ከሚካሄድባቸው ሁለት ሆስፒታሎች አንዱ ሆኖ ሲገነባ የጨፌው መቀመጫ ያለውን ቀለም ለመቀባት ትኩረት አይደለም ሲባል በአንድ ሀገር ሁለት ፖሊስ አለ ወይ በማለት ለጠየቀኝ በቂ ምላሽ መስጠት አልቻልኩም። በመልሴም እሱ የማያውቀው እኔ የማውቀው የተለየ ነገር የለም። መቼም በአዳማ ዙሪያ አርሲን አቋርጠው የመጡ በሽተኞች አልጋ አተው አግዳሚ ወንበር ላይ ተረፍርፎ ህይወታቸው ሲያልፍ እየተመለከት መከላከል የማከም ፖሊሲ እያልኩ ልደሰኩር አልችልም። ከጠቅላይ ሚኒስትሩ ለጤና ጥበቃ ሚኒስትሯ ለአዲስ አበባ ጤና ቢሮ በተጻፈው ደብዳቤ ከአዲስ አበባ ህዝብ ላይ ተቀንሶ 17 ሚሊዮን ብር ለትዕምት ወይም ለአዲግራት መድኃኒት ፋብሪካ የተሰጠበትን እያየው አብዮታዊ ዲሞክራሲ አንድ አይነት ፖሊሲ ይከተላል ልለው አልችልም። ሽምጥ አድርጌ የምክድበትም አንዳች ምክንያት የለኝም።
በዘገምተኝነት በማቀው በቀለ ቁጣው በዝምተኝነቱ የማቀው በቀለ ቁጣው ገንፍሎ የትግራይ ትግራይ ተጠቅማ ያያየው ላለዝበው አልፈለኩ። እርግጥ ከአዲስ አበባ ህዝብ የጤና ስራ ከተመደበው አንድ አመት አጠቃላይ በጀት ከሆነው 6 ሚሊዮን ብር ውስጥ 4 ሚሊዮኑ ወይም 67% ተነጥቆ ለትዕመት የተሰጠበትን ሰደል በአይኔ በብረቱ አይቺ እንዴት ለዋሽው ይችላል? እትብቴን የተሸከመችው አዱገነት ምን ትለኛለች? ሹፌሩ ደመቅ ያለ የምሽት ክበብ ጋር ሲደርስ መኪናውን አቆመ። ቀልጠፍ ቀልጠፍ ብለን ከመኪናው ወረድን። አተይ በመስኮት በኩል ለብቻው ሹፌሩ ማዋራት ጀመረ። ከንጠር ብዬ የዳንስ ቤቱ በር ላይ ቆምኩ። ከመቀስፈት ከጀርባዬ ጋሼ አንድ ብር አበደረኝ የሚል ድምፅ ተሰማኝ። ዞር ብዬ ስመለከት ቡትቶ የለበሰ ያበደ ሰው ነው። ሰውየው በቂጡ መሬት ላይ ተቀምጧል። የሚቅመው ጫት መሬት ላይ ተዘርግቷል። በቁንጆቹ የተቀጠቀው ጫት ሁለት ኳስ አክሏል። እንደ ገመድ የተጠቀለለ ጸጉር ወርዶ መሬት ላይ ደርሷል። የቦምባርዴ ዘመዶች አስመስለውታል። አንገቱን በመቅላቱ ፊቱን ማየት አልቻልኩም። የሚያጨሳ ሲጋራ የምትፈጥረው ብርሃን የደለዘ ፊቱን ለሰከንዶች ታሳየኛለች። የቀይ ጥቁር እንደሆነ ያስታውቅበታል። ጋሼ አንድ ብር አበድረኝ የሚለው የልመና ዘዴ ስለማረከኝ እጄን ወደ ኪሴ ሰደድኩ። በአጋጣሚ የነበረኝ ድፍን 50 ብር ነበር። እንዲዘረዝርና የጠየቀኝን እንዲወስድ ነገርኩት። ሰውየው ቀና ሲል አይን ላይን ተጋጠምን። እጤ ዱብ አለ። በፍጹም ያልጠበቅኩት ነገር። ሰውየው እንዳወቅኩት ሲያክ ከመሬት ላይ ተነሳ። ወደ ጆሬ ጠጋ ብሎ ሰውነቱን እየፎከተ ከኪሱ ዝርዝር ብሮች አውጥቶ መቁጠር ጀመረ። ሲጠጋኝ የለበሰው ቡትቶ ልብስ ቀረንጠሎ በጣም ይሸታል። አይነ ምድሩን በራሱ የተጸዳዳ ያህል ውርናቱ አያስቀምጥም። ለጥቂት ሰከንዶች ካቅማማ በኋላ እጆቼን አገላብጦ የሚስም አስመስሎ በብጣሽ ወረቀት ላይ የሞባይል ባትሪ ንቀል አለኝ። ባትሪ እስከ ምንቀል የሚያደርስ ነገር ምን እንዳመጣው ግራ ገባኝ። አስከትሎም ስሜን እየጠራ ከሁለት ሰዓት በኋላ በጀርባ በኩል ባለው አልቤርጎና የመኝታ ቁጥር 7 ነው። አደራህን እንዳወከኝ ለማንም እንዳትናገር። መስማማትህን በአይን ብቻ ምልክት አሳየኝ በማለት ተናገረ። መስማማቴን በቅንድቤ ብቻ አሳየሁት። መኝታ ቁጥር 7 አለኝ በድጋሚ። አንድ እብድ እየተቀበዘበዘ ሁለት እጄን አገላብጦ ከሳመ በኋላ መሬት ላይ ተመልሶ ተቀመጠ። የሆዴን በሆዴ ይዤ ወደ ጭፈራው ቤት ከአቴ ጋር ተያይዘን ገባን። ከውጭው ሙቀት በላይ የምሽት ቤቱ ወላፈን ይለበልባል። ይህም ሆኖ ቤቱ እስከ አፍንጫው ተጠቅጥቋል። የጆሮ ታምቡር በሚቀድ ድምፅ የሚዘፍነው ዘፋኝ ከቦ የሚጨፍሩ ሰዎች አብረውት ይዝናናሉ። ወደ መድረኩ ስመለከት የዘፋኙ ግንባርና ደረት በቀይ ብሮች እስኪሸፈኑ ድረስ በመሽቀዳደም ይሸልሙታል። እሱም ያለማቋረጥ እንበር ተጋዳ ላይ በሚለው የህዋት የበረሃ ዘፈን ያንቆረቁራል። የእንጉርጉሮ መድመቅና የደናሾቹ ቁመና ስመለከት የሞቅታ ድባብ በጭፈራ ቤቱን በመንገሱን ይናገራል። አልኮል ያጋለው ጨዋታ ከበሮ ድለቃው ጋር ተደባልቆ ቆሌ ይገፋል። የሚያፈዝና የሚያደነዝዝ አዚም ይፈጥራል። በየቦታው የሚንቦሎቦሎ የሲጋራ ጢስ ቤቱን ከማፈኑም በላይ መጥፎ ሽታ ፈጥሯል። ፍርሃትና ጭንቀት ባይለቀኝም እንደምንም ራሴን አረጋግቼ አካባቢውን ቃኘው። ዳንስ ቤቱን በሙሉ ያጥለቀለቁት የህወሓት ካድሬዎች ናቸው። የህወሓት ፖለቲካ ድርጅት ኃላፊ ከሆኑ ቴድሮስ አጎስና ጎበዛይ ጀምሮ አንድም የህወሓት ሰው የቀረ አይመስልም። የፓርቲው የተሃድሶ ፕሮግራም ይመስላል። አብዛኞቹን አውቃቸዋለሁ። አልፎ አይናቸውን በማቁለጭለጭ ረፍት የነሱ ጸጉረ ልውጥ በመካከላቸው ይገኛሉ። የአይናቸው መቅበዝበዝና ፋታ ማጣት ምናልባት የደህንነት ስራ የሚሰሩ እንደሆነ ገምቻለሁ። በህወሓት ውስጥ ሰላይና ተሰላይ በቅጡ አይታወቅም። ዛሬ ሰላይ የሆነ ነገ ተገልብጦ ተሰላይ ይሆናል። በጋራ ጠላት ከመጠባበቅ ባልተናነሰ እርስ በርስ በአይነ ቁራኛ ይጠባበቃሉ። ከሁሉ
በጣም የገረመኝ በምሽት ቤቱ የሚገኙት የህወሓት ካድሬዎች እስከ ዞን አመራር የደረሱትን ጨምሮ ነው። በሌላ አነጋገር ሁሉም የቢጫ ካርድ ባለቤቶች ከላይ እስከ ታች እነሱ ናቸው። የኦዲድና የዲሄዲግ ሚኒስትሮች ከግቢ እንዳያወጡ ማስፈራሪያ እየተሰጣቸው፣ የህወሓት የዞን ታጋይ ባለስልጣናት አዳማን በእንበር ተጋዳ ላይ ሲጨፍሩ ማየት ከመገረምም አልፎ ያሳዝናል። ሌላው የገረመኝ ሁሉም የሚጠጡት የመጠጥ አይነት ተመሳሳይ ነው።